የተቸገሩ ሰዎችን መርዳት ያስደስተዋል ነገር ግን ምንም የሌለው ዳሃ ነው ከመንጊዜውም በላይ አሁን ላይ ገንዘብ ያስፈልጓል ከልጅነታቸው ጀምሮ አብሮ ያደጉና የሚወዷት ፍቅረኛ አለችው ነገር ግን ፍቅረኛው ማግባት አልቻለም ይህም የሆነበት ምክንያት የፍቅረኛው አባት ልጁ መዳር የሚፈልገው ለሀብታም ሰው ስለነበር ነው ለዚህ ምስኪን ሰውም አንድ አስደሳች ዜና ይደርሰዋል ይህም ዜና አባቱ በሌላ ከተማ እንደሚኖርና ታላቅ ባለ ሀብት እንደሆነ ነው ነገር ግን አባትየው አሁን ስለሞተ በርካታ ቢሊዮን ብሮችንና ብዙ ሀብቶችን የሚወርስ ሰው እንደሌለ ይሰማል ዜናውም ለሱ በጣም አስደሳች ነበር የአባቱንም ንብረት ለመውረስ ወደ አባቱ ቤት በፍጥነት ይሄዳል ሰላም ሰላም ሁሉም ፊልማችን ጀምረዋል በዛሬ ሁሉም ፊልም የምንመለከተው ኢንተርቴንመንት የተሰኘውን ኮሜዲ እንደ ፊልም ይሆናል ፊልሙ ከተመቻችሁ ላይክ አድርጉት ለቻናላችን አዲስ የሆናችሁ ሰዎች ደግሞ ቻናሉን ሰብስክራይብ በማድረግና ና በተን በመጫን ቤተሰብ መሆን ትችላላችሁ ነገር ግን ውድ ቤተሰቦች እነዚህም ፊልሞች ሰርቶ ለእናንተ ለማቅረብ ብዙ ልፋትና ድካም አለውና ቢያንስ ይህንን ቪዲዮ ላይክ በማድረግን የማገዙ እንዳትረሱ ወደ ፊልሙ ፊልሙ የሚጀምረው አኪል ሉካ የተባለ ምስኪን ሰው እያሳየን ነው አኪል በከተማ ውስጥ እንደ ሞኝ ሰው ነው የሚቆጠረው ምንም ብር ሳይኖሮ አባቱን ለማሳከመም ይገደዳል አኪልም ለዚህ ሁሉ ችግሩ በቂ ባይሆንም የተወሰነ ገንዘብ ለማግኘት ሲል በተለያየ ኢንዱስትሪ ውስጥ ይሰራል ሳክሺ አኪል ከልጅነታቸው ጀምሮ ይዋደዳሉ አኪልም ለሳክሺ ጋብቻ ብቻ ጥያቄን ያቀርብላታል ሳክሺም በሐሳቡ ተስማማለች ነገር ግን ከመጋባታቸው በፊት ቅድም ያባቷ መተወቅ እንዳለበት ነገረችው አኪል በሐሳቡ አደስተኛ ባይሆንም ሳክሺን ማጣት ስለማይፈልግ አባቷን ለማናገር ይወስናል የሳክሺ አባት ማህሽ ይባላል አባት ማሽም ገንዘብ በጣም የሚወድ ሰው ነው አኪልም ልጁ ማግባት እንደሚፈልግ ነገረው ነገር ግን ማህሽ ፈቃደኛ አልሆነም ልጁንም ለዳሃ መዳር እንደማይፈልግና የሱ ልጅ መታገበው ሀብታም ወንድ እንደሆነ ይነግረዋል። አኪልም በማህሽ እየተናደደ ዱግኑ ጋር ይሄዳል ዱግኑና አኪል ከልጅነታቸው ጀምሮ የጠበቀ ጓደኝነት አላቸው አኪልም ያጋጠመውን ነገር በሙሉ ለዱግኑ ይነግረዋል። የዛን ሁለትም የሱን አባት ለማየት ወደ ሆስፒታል ይሄዳሉ። የሚገርመው ግን የአኪል አባት ራጁ ከነርሱ ጋር እየደነሰ ነበረ የተለያየ ትዕይንትም እያሳየ ጥሩ ተዋና እንደሚወጣው መናገር ይጀምራል። ለነርሷም በዚህ ባለ አምስት ኮኮብ ሆቴል በመሰለ ሆስፒታል ውስጥ ለመቆየት አቋቋይ ታመመ እንደሆነ ተናገረ። አኪልም ሁሉንም ነገር ሲሰማ በጣም ይናደዳል። አባቱንም አንቆይ ዘውና እውነት አባቱ እንደሆነ መጠየቅ ጀመረ። እሱ ተቸግሮ የሚያመጣውን ብር እዚህ ሆስፒታል ውስጥ እንዲጨርስ እንዴት እንደሚፈርድበት መጠየቅ ጀመረ ራጁን በድንጋጤ እውነተኛ አባቱ እንዳልሆነ ተናገረ የአኪል ወላጅ አባት አኪልና እናቱን ትቷቸው ገና በልጅነቱ ነበር የጠፋው አንድ ቀንም ራጁ በባቡር ውስጥ ይያለ አኪልና እናቱን ያገኛቸዋል የዛኑ ጊዜ መነሱ የሚሳፈሩበት ባቡር አደጋ ያጋጥመዋል። በአደጋውም እናትየው ስትሞት አኪል ግን መትረፍ ይችላል ራጁም የህንድ መንግስት ለሟች ቤተሰቦች ትልቅ ካሳ ማዘጋጀቱን ይሰማል አኪልንም በማደጎ ይወስደዋል አኪለን ግን የወሰደው ሙሉ ለሙሉ የካሳ ገንዘቡን ለማግኘት ብቻ ነበረ አኪልም ይሄንን ሲሰማ በጣም ይናደዳል ራጁንም በሆስፒታል ውስጥ ይደበድበዋል። ትዕይንቱ ሲቀየር አኪል በአሳዛኝ ህይወት ታሪኩ ምክንያት ተክዟል በቤት ውስጥም በጣም የቆየ ሳጥንን ይመለከታል ሳጥኑንም ከፍቶ በሚመለከተው ሰዓት ከእውነተኛ አባቱ ለእናቱ የተላከ የፍቅር ደብዳቤ ነበረ በሳጥን ውስጥም የእናትና የአባቱ ፎቶ ያለበትን ቁልፍ ያገኛል የአኪል እውነተኛ አባት ፓናላል ጆሂር ይባላል በባንኮክ ውስጥ የሚገኝ ታላቅ ባለሀብት ነው የአኪል እውነተኛ አባትም ሞተዋል። ሰላሳ ቢሊዮን ዶላር አካባቢ የሚጠጋ ሀብትንም ያለምን ወራሽ ትቶ ነበር ይሄደው አኪልም የአባቱ ሞት ሲሰማ በጣም ያዝናል ነገር ግን ወራሽ የሌለው ሀብት በሙሉ የሱ እንደሆነ ሲያስብ በጣም መደሰት ይጀምራል አምላክም በመጨረሻ ከብዙ ፈተና በኋላ አሁን ትክክለኛውን ህይወት እንደሰጠው ያምናል ወዲያውኑም አኪል ወደ ባንኮክ በረረ ባንኮክ ቤት ከደረሰ በኋላ ከአባቱ ጠበቃ ሼክ ጋር ይገናኛል አኪልም ወዲያውኑ የመጣው የአባቱን ሀብት ሊወርስ እንደሆነ ተናገረ በዚህ ምድር ላይ የሚገኘው የፓናላል ጆህሪ ብቸኛ ልጅ እንደሆነና ሀብቱ በሙሉ የእሱ እንደሆነ መናገር ጀመረ የአባቱ ጠበቃ የሆነው ሼክም አምኖታል ምክንያቱም እናቱ በባቡር አደጋ ከመሞቷ በፊት ብዙ ጊዜ አግኝቷት እንደነበር ተናገረ አኪልም ቁርጥ እናቱን እንደሚመስልና ልጅነቱን አምኖ እንደተቀበለው ተናገረ ቢሆንም ግን ሼክ አሳዛኝ የሆነ ነገር መናገር ይጀምራል አባቱ ሙሉ ሀብቱን በሙሉ አውርሶት የሞተው ለአንድ ውሻ እንደሆነ ተናገረ አኪልም አባቱ 30 ቢሊዮን ዶላር ለውሻ አውርሶ መሞቱ ሊያምን አልቻለም የ30 ቢሊዮን ዶላር ባለሀብትና የአባቱ ታማኝ ውሻ የሆነውም ኢንተርቴንመንት ይባላል ሼክም ሁሉንም ነገር ያደረገው ምክንያት እንደሆነ መናገር ጀመረ ያኪልናት በባቡር አደጋ ከሞተች በኋላ አኪልን ለበርካታ ጊዜያቶች ሲፈልገው እንደነበር ገለጸ። ነገር ግን አኪልን ሳያገኘው ሞተ በሌላ በኩል ዱግኑ የጓደኛውን የተደላደለ ኑሮ ለመቀላቀል ወደ ባንኮክ በረረ ጓደኛው ጋር እንደመጣ ግን የሚያሳዝነውን ዜና ይሰማል ሙሉ ሀብቱንም ውሻው እንደወረሰ ሲያቅ በጣም ይናደዳል አኪልም አሁን ላይ ተስፋ ስለቆረጠ ወደ መጣበት ሊመለስ ወስኗል ነገር ግን ዱግኖ ይሄ እንደማይሆን ነገረው ሳክሽንም ለማግባት የግዴታ ሀብቱ እንደሚያስፈልገው ነገረው አኪልም በንዴት የራሴን ሀብት አስመልሳለሁ እያለ ይጮኻል ትዕይንቱ ሲቀየር ሁለቱ ጓደኛሞች ወደ ሼኩ ጋር ሄደዋል አኪልም የውሻው ጠባቂ መሆን እንደሚፈልግ ተናገረ ሼኪም በሀሳቡ ይስማማል ነገር ግን ከጠባቂ በተሻለ መልኩ የውሻው ሞግዚት እንዲሆነና ሁልጊዜም ከውሻው ጋር እንዲያገለግል ተስማሙ ዳግኑና አኪልም በቀጥታ ወደ ስራቸው ገብተዋል የዳግኑና የአኪል ዋና ዓላማ ይህንን ውሻ መግደለው ለስራቸውም እንዲያገዛቸው የመረጡት መጽሐፍ በአጋጣሚ የሚገሉ አምስት መቶ መንገዶችን የሚል መጽሐፍ ነበረ ላይ ባነበቡት መሰረትም ከፍሪ ልጁ ጋር ኤሌክትሪክ በማገናኘት ውሻውን ለማስያዝ ወስነዋል። ኤሌክትሪኩንም ሊያበሩ ያሰቡት ማታ ላይ ነበር ነገር ግን ውሻው በሱ ላይ ያሰቡበትን ስላወቀ ኤሌክትሪኩን ያበረዋል እና አኪልም ቀን ላይ ፍሪጁን በሚከፍቱ ሰዓት ኤሌክትሪኩ ራሳቸውን ይዛቸዋል በማግስቱም ሁለተኛ እቅዳቸውን ቀጠሉ ወደ ጫካ ወስደውን በአውሬ ሊያስበሉት አስበዋል የምታመር አንድ ሴት ውሻም ወስደው በጫካ ውስጥ አስቀመጡ ኢንተርቴንመንት ሚችን ውሻ ተመልክቶ እንዲዘናጋ ነበር ያሰቡት አኪልም ከዛፍ ላይ ሆኖ ኢንተርቴንመንትን እየተከታተለው ነበር ነገር ግን ከዛፉ ላይ እየወድቅና ይሰበራል ሪሰርቲመንትም አጋጣሚውን በመጠቀም ወደ ቤት ይመለሳል በመጽሐፉ ላይም እንደ መጨረሻ አማራጭነት የተቀመጠው በሚበሉት ምግብ ላይ መርዝ መስጠት ነበረ ይህንም ፊልም እስካሁን እያያችሁት ከሆነ ፊልሙን ወዳችሁታል ማለት ነው ፊልሙ ከተመቻችሁ ላይ ካርጉት ለቻናላችን አዲስ የሆናችሁ ሰዎች ደግሞ በሌላ ጊዜ እንደዚህ ያሉ ምርጥ ምርጥ ፊልሞችን ለማግኘት ቻናሉን ሰብስክራይብ በማድረግና ሄደው ሏን በተን በመጫን ቤተሰብ መሆን ትችላላችሁ እና አኪልም የግዴታ ውሻውን መግደል ስላለባቸው በወተት ውስጥ መርዛርቆ ይሰጡታል ኢንተርቴንመንት ግል ሊጠጠው ፈቃደኛ ሆነም ሼኪውም ይመጣና ለውሾው የተቀመጠውን ወተት በሙሉ ይጠጠዋል ትዕይንቱ ሲቀየር የታላቁ ባለሀብት የአጎት ልጆች እንዲሁም ሁለት ግማሾን ድማማቾች የሆኑትን ካራን እና እንመለከታለን ካራንና አርጁን አሁን ላይ በእስር ቤት ነው የሚገኙት ይህም የሆነበት ምክንያት የአኪልን አባት ለመግደል ሙከራ ስላደረጉ ነበረ ይህም ድርጊታቸው በፖሊስ ስለታወቀባቸው ሁለቱም በማዕከላዊ እስር ቤት ውስጥ ይገኛሉ ታላቁን ባል ሀብት ፓናል ጆህሪንም ከነዚህ ሁለት ወንድማማቾች ከካራን ና ከአርጁን ሴራ ያስጣለውም ኢንተርቴመንት የተባለው ውሻ ነበረ ለዚህም ነበረ ታላቁ ባለሀብት ይህን ውሻ የሚወደው እነዚህ ወንድማማቾችም የተፈረደባቸውን ፍርድ ጨርሰው ከእስር ሊፈቱ ሁለት ቀን ብቻ ይቀራቸዋል ከሁለቱ ወንድማማቾች የአንደኛው የአርጁን ልደትን በነገው ለት ነው የአርጁንም ልደት በእስር ቤት ውስጥ ማሳለፍ ስላልፈለጉ ከእስር ቤት በዛሬ ለት የሚያመልጡበትን እቅድ አዘጋጅተዋል ተሳክቶላቸውም ከእስር ቤቱ ማምለጥ ይችላሉ ቀጣዩ እቅዳቸውም ባቡሩን በመጠቀም ከአካባቢው ላይ መራቅ ነበረ ካራን በሚገባ ባቡሩ ላይ መሰቀል ችሏል ነገር ግን አርጁን ጫማውን ለማሰሩ ወደኋላ በሚቀር ሰዓት ካራንንም ይጎትተውና ይጥለዋል ፖሊሶቹም እየተከተሏቸው ስለነበረ በአርጁን ስህተት በደጋሚ ወደ እስር ቤት ይገባሉ ካራንም በወንድሙ ላይ ይናደዳል አርጁንም ግማሽ ወንድም መስሎ ብሎ ማልቀስ ይጀምራል ካራንም ምንም እንኳን የአንድናትና አባት ልጆች ባይሆኑም ከወንድሙ በላይ እንደሚወደው ለቀሰ መንገር ይጀምራል የአርጁንም ልደት በእስር ቤት ውስጥ ለማክበር ይገደዳሉ ልደቱንም እያከበሩ እያለ በጋዜጣ ላይ ታላቁ ባለሀብት መሞቱን ይመለከታሉ ይህም ለሁለቱ ወንድማማቾች አስደሳች ዜና ነበር የበንዲ እንዳለ የሳክሺ አባት የሆነው ማሽ ወደ ባንኮክ በርዋል ያኪልም አባት ባልሀብት መሆኑን ስላወቀ አሁን ላይ ልጁ ለሱ ለመዳር ፍቃደኛ ይሆናል ውስጥም ያሉት የተመለከተ እየተመለከተ ይሄ ምን ያህል ሊያወጣ ይችላል ይላል ሼክ መጠየቅ ይጀምራል ወዲያውኑም ለሼኩ ልጁና አኪል እንደሚጋቡ ነገረው ሼኩ ግን ስለ እንደአይነ ነገር ማውራት እንደማይፈልግና አኪል ሲመጣ ከሱ ጋር እንዲነጋገሩ ይነግረዋል። ወዲያውኑ አኪልና ኢንተርቴንመንት በቦታው ላይ ደርሳሉ የዚህን ሰዓት ነበር ሼኩም እንደተመለከተ የዚህ ሁሉ ሀብት ባለቤት ይህ ውሻ ነው ብሎ የነገረው። ስግብግቡ ማሽም ይህን በሰማ ሰዓት ልጁን በፍጥነት ይዟት ይሄዳል አኪል ግን እሱን ለማሳመን እየሞከረ ነበረ ካራንና አርጁንም ከእስር ቤት ተፈተው የሚሆነውን ነገር በርቀት ላይ ሆነው እየተመለከቱ ነው አኪልም አሁን ላይ ይህ ውሻ የሚወዳትን ፍቅረኛውን አሳጥቶታል ከምንም በላይ እሱን ለመግደል ፍላጎቱ በጣም ጨምሯል ኢንተርቴንመንትንም በታይላንድ ኮረብታማ ክልል ውስጥ በሚገኝ በበረዶ ቦታ ላይ ሊወስዱ ተወሰኑ በዚህ ያለውንም ቅዝቃዜ መቋቋም ስለማይችል በቀላሉ እንደሚገሉት ታስበዋል አኪልም አንድ መጫወቻ አውቆ ስስ በረዶ ዳለበት ቦታ ይወረውራል ኢንተርቴይመንትንም እንዲያመጣው በግድ ይወረውረዋል። ኢንተርቴይመንት መሮጥ እንደጀመረ በረዶም በኃይለኛው ይመጣዋል የአኪል እቅድም የበረዶ ስንጥቅ ኢንተርቴይመንትን እንዲውጣው ነበረ። በሌላ በኩል እነካራንም አኪር የቆመበት ቦታ ላይ በረዶ መደብደብ ይጀምራሉ አኪርም ልክ እንደ ኢንተርቴንመንት በበረዶ ውስጥ እንዲሳምጠን የፈለጉት። ኢንተርቴይመንት ግን በፍጥነት ወደ አኪል መሮጥ ይጀምራል አኪልም በበረዶ ከመስመጡ በፊት እሱን ያድነዋል በአኪል ቦታ ግን ኢንተርቴንመንት በበረዶ ውስጥ ሰምጧል። አኪልም ከወደቀበት ሲነሳ ኢንተርቴንመንት ለሱ ብሎ ህይወቱ መስዋዕት ማድረጉን አወቀ የዚህን ሰዓትም ራሱን ሞቀስ ይጀምራል ተስፋም ቆርጦ ራሱን እየረገመ ማልቀስ ይጀምራል የዚህን ሰዓት ግን ኢንተርቴንመንት ከበረዶ ውስጥ ዘሎ ይወጣል አኪልም ይህንን በተመለከተ ሰዓት በጣም ይደሰታል ኢንተርቴመንትንም ወደ ቤቱ ይወስደውና እሱ ወደ መጣበት እንደሚመለስ ተናግሮ ይወጣል በሌላ በኩል ካራን እና አርጁንም ጣበቆቻቸውን ይዘው ወደ ሼኩ ጋር ይመጣሉ ከዚህ በፊትም ዘ የተሰኘ ትልቅ ኩባንያ ከዚህ ባለሀብት ጋር ከፍተው እንደነበር ተናገሩ እነሱ ለስራ በወጡ ሰዓትም ባለሀብቱ ሞተ እንደጠበቃቸው ይነግሩታል ነገር ግን ሼኪ የታላቁ ቢሊዮነር ሀብት በሙሉ የኢንተርቴይመንት እንጂ የሌላ የማንም እንዳልሆነ መናገር ጀመረ እነ ካራንም ኩባንያውን ያቋቋሙት ለሶስት እንደነበርና አሁን ላይ ታላቁ ባለሀብት ሲሞት ባለቤት የሚሆኑት እነሱ እንጂ አንድ ተራውሻ እንዳልሆነ መናገር ጀመሩ ጉዳዩንም በንግግር መፍታት ስላልቻሉ ወደ ፍርድ ቤት ይሄዳል ፍርድ ቤቱ ሙሉ ሀብቱን ለነዚህ ወንድማማቾች ይሰጣል ሀብቱን በእጃቸው እንደገባ ኢንተርቴመንትን ከቤቱ ያባሩታል አኪል ግን ዜናውን ሰምቶ ስለነበረ በፍጥነት ወደ እነሱ ጋር ይመለሳል ለኢንተርቴመንት የሱ የሆነው ሀብት ሁሉ የእሱ እንደሆነና ሁሉንም ነገር እንደሚያስመልስለት ቃል ይገባለታል አኪልም ያሰበው ሁለቱን ወንድማማቾች እርስ በእርስ በማጣላት ሀብቱን ለኢንተርቴንመንት መመለስ ነበረ ለእቅዱ ማስጀመሪያ እንዲሆነው ሁለቱ ወንድማማቾች ባሉበት በርካታ ውሾችን ይለቃል ሁለቱ ወንድማማቾችንም ከውሾቹ በማዳን እሱን እንደጀግና እንዲቆጥሩት ማድረግ ይጀምራል በቤት ውስጥም ለነሱ ልክ እንደ ሰራተኛ ሆኖ ማገልገል ይጀምራል አንድ ቀንም ሳክሺ ለአኪል ትደውልለታለች። አባቷም ለሌላ ሰው ሊድራት እንደሆነና በፍጥነት ሀብቱ ማግኘት እንዳለበት ነገረችው አኪልም ይህንን እንደሰማ የሐሰት ማስረጃዎችን አዘጋጀ ሙሉ ሀብቱ በእሱ ስም እንዳለና የዚህ ሁሉ ሀብት ወራሽ የሆነው አኪል መሆኑን የሚያስረዳ የሐሰት ማስረጃ አሳያቸው በዚህም ምክንያት የሳክሺ አባት የሆነው ማሽ ከሌላ ሰው ጋር ለታረገ የነበረውን ሰርግ ይሰርዘዋል ትዕይንቱ ሲቀየር ሳሽ አኪል እንዲሁም ሁለት ወንድማማቾች በጭፈራ ቤት ውስጥ ይገኛሉ አኪልም ለወንድማማቾቹ ተራ በተራ የሳክሺን ውበት ማሳየት ይጀምራል በዚህም የተነሳ ወንድማማቾቹ ተጣልተው ነበረ ነገር ግን ብዙ ፈተና አብረን ያለፈን ሰዎችን አንድ ሴት አታለያየንም በማለት ድጋሚ ይታረቃሉ የአኪልም እቅድ በድጋሚ ሳይሳካለት ይቀራል ወንድማማቾቹ መናፍስት በጣም ስለሚፈሩ በዚህ ደካማ ጎናቾ ለመጠቀም ወስነዋል ሼኪውም በአንድ ቀን ምሽት ወደ ወንድማማቾቹ ቤት ይመጣል ኢንተርቴንመንትም ለረሃብ በብዙ ጊዜ ሲሰቃይ ከቆየ በኋላ አሁን ላይ እንደሞ ነገራቸው የሞተውን በእነሱ ገፍ ስለሆነ መንፈሱ እንደሚያሰቃያቸው ተናግሮ ሄደ በተጨማሪ አኪልም ወደ እነሱ በመምጣት የሚያስፈራ የመናፍስትን ታሪክ አወራባቸው የዛን ቀን ምሽትም ካራንና አርጁን በጣም በፍርሃት ያሳልፋሉ አኪልም በዚህ ቤት ውስጥ መንፈስ የሚባል ነገር እንደሌለና ወንድሙ ከዚህ ቤት ውስጥ ፈርቶ እንዲወጣ ሙሉ ሀብቱንም እሱ ሊወርስ አስቡ ይህንን ነገር እንዳደረገ ተናገረ ለሁለቱም ወንድማማቾችም ተራ በተራ ይህንን ነገር በሚነግራቸው ሰዓት ወንድማማቾቹ እርስ በእርስ መጣላት ይጀምራሉ ዱግኑም የሁለቱን ወንድማማቾች ንግግር እየቀረጸ ነበረ። አርጁንም ካራንም በማነቅ ለዳኛው ብዙ ጉቦ የሰጠው እሱ እንደሆነና አሁን ላይ እንዴት ወንድሙን እንደሚከዳ መጠየቅ ጀመረ ዱግኑም ይህ መረጃ ብቻ በቂ እንደሆነ ስላሰበ ካሴቱን ከካሜራ ውስጥ ያወጣዋል ነገር ግን ከእጁ ላይ ያመልጠውና ካራን ሲዲዩን ያገኘዋል የእነሱን ንግግርም አንድ ሰው የቀዳ እንደነበር ጠርጥሯል ለወንድሙ አርጁንም ሲዲዩን በሚወረውር ሰዓት ኢንተርቴንመንት ከወንድሙ ይቀርምና ሲዲዩን ይዘዋል ከዚያም አኪልና ሌሎቹ ከፎቁ ላይ ይወርዳሉ ነገር ግን እና እርጁን ሰዎች በፍጥነት ቦታው ላይ ስለደረሱ ኢንተርቴይመንትን አሳደውት ሲዲዩን እንዲያመጡ ታዘዋል። በሙሉ ከተማ ውስጥም ኢንተርቴይመንትን ማሳደድ ጀመሩ አኪል ግን ወደ እነሱ በመሄድ ሁሉንም ይቀጠቀጣቸዋል ኢንተርቴይመንትም ለብቻው ወደ አንድ ስታዲዮም ደርሰዋል። ሁለቱ ወንድማማቾችም ኢንተርቴይመንትን እዚሁ ቀጥቅጠው ሊገሉ ተወስነዋል አኪልም በቦታው ላይ ይደርስና ያስቆማቸዋል ነገር ግን አርጁን በሽጉጥ ኢንተርቴይመንትን ይመተዋል አኪልም ይህንን ሲመለከት ሁለቱን ወንድማማቾች በንዴት ይደበድባቸዋል። ሽጉጡንም ከአርጁን ተቀብሎ ሊተኩስባቸው ነበር ነገር ግን ሳክሺ አሁንም ኢንተርቴይመንት በህይወት እንደሚገኝና አሱን ወደ ሆስፒታል እንዲወስደው ጠየቀቸው አኪልም በፍጥነት ኢንተርቴንመንትን ወደ ሆስፒታል ይዞት መሄድ ይጀምራል ነገር ግን ከመኪኖች ጭንቅንቅ የተነሳ መንገድ ተዘጋግቶ ስለነበረ በእግሩ ይዞት እየሮጠ ወደ ሆስፒታል ይደርሳል ሆስፒታል ካደረሰውም በኋላ ዶክተሮቹ ምንም ተስፋ እንደሌለውና ኢንተርቴንመንት እንደሞተ ይነግሩታል አኪልም ወደ ውስጥ በመግባት በንዴት ኢንተርቴንመንትን መደብደብ ይጀምራል የአኪል ምት ግን የኢንተርቴንመንት ልብ በድጋሚ መስራት እንዲጀምር ያደርገዋል አሁን ላይም ኢንተርቴመንት በሙሉ ጤንነት ላይ ይገኛል ስግብግቡ ማሐሽም ወደ እነሱ በመምጣት አሁን ላይ አኪል ሳክሽን ማግባት እንደሚችል ነገረው እንደሱ ያለ ጀግናው ወንድም ልጁን ቢያገባ እንደማያሳፍረው ተናገረ ካራንና እርጁንም በቦታው ላይ በመምጣት ይቅርታ ይጠይቋቸዋል በመጨረሻው ትዕይንት ላይ ማኪል እና ሳክሺ እየተጋቡ እንመለከታለን ኢንተርቴንመንትም ሌላ የሴት ውሻ ጓደኛ አግኝቷል ፊልሙ እዚህ ጋር ያበቃል ፊልሙ ከተመቻችሁ ላይ ካርጉት ለቻናላችን አዲሱ የሆናችሁ ሰዎች ደግሞ በሌላ ጊዜ እንደዚህ ያሉ ምርጥ ምርጥ ፊልሞችን ለማግኘት ቻናሉን ሰብስክራይብ በማድረግና ሂደው በተን በመጫን ቤተሰብ መሆን ትችላላችሁ